የማህበራዊ መገናኛ ዘዴዎች ቅኝት። በዚህ ሳምንት መባቻንስቶ ፌደራል መንግስት ከትግራይ ክልል መንግስት ጋር ጦርነት መጀመሩን ይፋ አድርጓል። በሁለቱ አካላት መካከለ ለወራት የዘለቀው ንትርክ በውይይት እንዲፈታ ብዙዎች ሲያሳስቡ ቢቆዩም የተፈራው ጦርነት መቀስቀሱ የተደባለቀ ስሜትን መፍጠሩን በማህበራዊ መገናኛ ዘዴዎች የሚነበቡት አስተያየቶች ያመለክታሉ። ፍጹም ጥላሁን በትዊተር ወንድምና ወንድም ሲጣሉ የሚያባብስ እሱ ቤተሰብ አይደለም፣ ድምጻችሁን አሰሙ፣ እንቢ ለጦርነት በኢትዮጵያ፣ ለጎሳ ግጭት እንቢ በይ ሲሉ የጦርነት የመዛመት ድል ያለው መሆኑን ለመገንዘብ ጠንቋይ መሆን አያሻውም፣ ኢትዮጵያ አደገኛ ምራፍ ውስጥ ገብታለች ብለዋል አንዱ ዓለም ቦልተና በዚሁ በትዊተር። ገነት ኤች ፋን ደግሞ በፌስቡክ ኢትዮጵያ ውስጥ ጦርነት የተጀመረው ዛሬ አይደለም፣ ራሳቸውን መከላከል የማይችሉ አዛውንት ህፃናት ሴቶች ሲታረዱ ዘርና ሃይማኖት ተኮር ጭፍጨፋ ሲፈጸም ነበር ሲሉ አስተያየታቸውን ሰጥተዋል። መቲ ሰራፊናም እንዲሁ ጦርነት መቅረት ያለበት ሌላኛው ምክንያት ሽማግሌ ወንዶች ጦርነትን ያውጃሉ፣ ወጣቶች በህይወታቸው ዋጋ ይከፍላሉ፣ ለትግራይ ጸልዩ፣ ጦርነትን እንቢ በኢትዮጵያ ነው ያሉት በትዊተር። ሌላው በትዊተር አስተያየት የሰጡት ህብር ኢትዮጵያ የተባሉት ደግሞ ሀሳብ እንዲህ ይላል፣ ይህ ውጊያ የእርስ በርስ ጦርነት አይደለም፣ ህዝቦች አልተጋጩም። ቲፒኤልኤፍ የሚባል የሚሊዮነሮች ስብስብ ቡድን ፍላጎቱን ለማርካት ጭሮ ያስነሳው እሳት ነው። ትዝታ ደግሞ ጦርነት ወደህ የምትገባበት እቃቃ ጨዋታ አይደለም፣ ፖለቲካዊ ትርፍ ለማግኘት የምንጋጋጥበት ሰዓትም አይደለም። ከሁሉ በፊት ሀገራዊ አንድነት ግድ ይላል። ከዚህ ሌላው ያለው አማራጭ የጠላቶቻችን መጫወቻ መሆን ነው። ኢትዮጵያ ትቅደም ይላሉ። ዮሐንስ ደግሞ በትዊተር መጀመሪያ ቤትህን አጽዳ፣ መጀመሪያ አራዊቶችህን ቅጣ፣ መጀመሪያ ሰው በላ አሸባሪህን ተቆጣ፣ ብዙ መጀመሪያዎችን አልፈህ ወደ ጦርነት የሄድከው ሌላ አይደለም ሊበሏት ያስቧትን ጅግራ እንጂ፣ ኢትዮጵያ የምትናጠው በኦነግ ነው ብለዋል። አዲሱ ዘመድ የተባሉ የፌስቡክ ተጠቃሚ በበኩላቸው ጠቅላይ ሚኒስትሩ ህወሓትን ደመስሳለሁ ካሉ መጀመሪያ ህወሓት አጽድቆ የሰጣቸውና በሁለት እጃቸው ተሸክመው ይመራኛል ያሉትን ዘረኛ ከፋፋይ የሆነውን አውሬውን ህገ መንግስት ይደምስሱት፣ በፊርማቸው ያስወግዱት። በዚህ አውሬ ህገ መንግስት ብዙ ንጹሃን ተገድለዋል፣ ታርደዋል፣ ተፈናቅለዋል፣ አሁንም ድረስ እየሆነ ነው ሲሉ ከሁለቱም አቅጣጫ ለጦርነቱ ግፋ የሚሉ ወገኖችን አስተያየት በማስተዋል የሶሻል ሚዲያ አርበኞች እሳት ማላኮሱን ትተውት ያሉት ደግሞ ሚሲ ናቸው። የትም የኢትዮጵያ ክፍል ኑር ጦርነት ከጀመረ አንተም አትተርፍም፣ የትም የዓለም ክፍል ኑር ኢትዮጵያ ያሉ ወገኖች አይተርፉም፣ ማላኮሱን ትተን ለሀገራችን እንጸልይ ሲሉ መክረዋል። ይርጋለም አበበ ኃይሌ ደግሞ በትዊተር ሀገር ራሱን ለማጥፋት በወሰነ የፖለቲካ ቡድን ላይ ዘምቷል። ይህ አሳዛኝ ቢሆንም አማራጭ አልተገኘም፣ ከዚህ በኋላም እርቀ ሰላም ይመጣል ባይ ናቸው። አበበ ገደፋው ደግሞ በጀግናው የመከላከያ ሰራዊት ተኩስ የከፈተ አሸባሪ ቡድን መደምሰስ ብቻ ሳይሆን በዓለም አቀፍ የወንጀለኞች ፍርድ ቤት ይቀርባሉ ነው ያሉት። ሙሐሽም ሱልጣን ደግሞ ሚዛናዊ መረጃ ፈላጊ ይመስላሉ። ከመንግስት የምንሰማው ሁሉ ህወሓት የመከላከያ ሰራዊት ላይ ጥቃት ሰነዘረ የሚል ነው። ከመንግስት ውጪ ገለልተኛ የተጣራ መረጃ ማግኘት እንችል ይሆን በማለት ጠይቀዋል። ሻሎም ክብረት በፋንታቸው የሀገሬ ህዝብ የውሸት ኖሮ የእውነት ይሞታል፣ የኢትዮጵያ እናቶች ያሳዝኑኛል በጣም፣ ከቻላችሁ ስለ ሰላም ጸልዩ ነው ያሉት። ሳምንቱ ብዙም መልካም ዜና የተወራበት አልነበረም። ያለፈው ሳምንት የተሰናበተው በምዕራብ ወለጋ ዞን ጉሊሶ ዋጋ ቃንቃ ቀበሌ የአማራ ተወላጆች ላይ የደረሰውን አሰቃቂ የግድያ መርዶ አድርሶ ነው። ሙሉ ዓለም ምስጋናው በፌስቡክ የአማራ መሪዎች ከተቀመጡበት ሳይነሱ በኦነግ ሸኔ የአማራ ህዝብ የዘር ጭፍጨፋ ዘመቻ 2 ዓመት ሞላው። ዛሬም በምዕራብ ወለጋ ከ200 በላይ አማራዎች
በኦነግ ሸኔ መጨፍጨፋቸው ተሰማ ሲሉ ሚኒሊክ 3 በበኩላቸው ቡራዩ ለገጣፎ ሻሸመኔ አሰላ አዳባ ዶዶላ ዙዋይ አሳሳ ሮቤ ጊምቢ ጉሊሶ ነቀምት አሩሲ ባሌ ሐረርጌ ወለጋ ላለፉት 2 አመታት በሰበብ አስባቡ በኦሮሞ ክልል አማራና ክርስቲያን ላይ የተፈጸሙት የዘር ማጥፋት ጭፍጨፋዎች በዝርዝር አልተመዘገቡም ብለዋል። ምትኩ ጌታውን በፋንታቸው ንጹሃን ኢትዮጵያን የተገደሉት አማራ በመሆናቸው ብቻ ነው። ባለፈው እሁድ ምሽት በምራብ ወለጋ ጉሊሶ ወረዳ የተፈጸመውን ጥቃት ሰው የሆነ ፍጡር ሁሉ ሊያወግዘው ይገባል። ለጠፋው የሰው ህይወት መንግስት ባፋጣኝ ፍርድ ይስጥ ይላሉ። በአምላክ ደግሞ ለአማራ እንታገላለን የምትሉ ፓርቲዎች በአማራ ላይ የሚደርሰውን በደልና ስቃይ ለማስቆም እናንተ አንድ ሁኑ። ስንለያይ እጣ ፈንታችን ሞት ነው በማለት ይመክራሉ። ባህር አሊ ደግሞ መንግስት በሽተኞችን በወቅቱ ለመፈወስ የሚያደርገው ጥረት አናሳ በመሆኑ በሽታው ተንሰራፍቶ ለመንግስቱ ህልውና አደጋ ከመጋረጡ ባሻገር ለዜጎች ሰቆቃ ምክንያት ሆኗል ይላሉ። ኑሩ አህመድ ደግሞ ሌላም ጥቃት እንዳይደርስ የሚል ስጋት ነው ያላቸው። አሁንም በሌላ በኩል ታቅዷል። በዛው በምራብ ወለጋ ጊምቢ ወረዳ ቶሌ በመትባል ቀበሌ ላይ ዛሬ ከጧቱ 3 ሰዓት ላይ ጥቃት ሊያደርሱ ሲሉ በህብረተሰቡ ርብርብ ተመልሷል። ይሁን እንጂ አሁንም ህዝቡ በጣም ችግር ላይ ነውና ያለው የጉሊሶ በእኛ ላይ እንዳይደገም ለሚመለከተው አድርሱልን ይላሉ። ዳዊት ማአረገ ደግሞ ሰው ክቡር ነው። ሰው በግፍ ሲገደል ዝም አትበሉ። ነገም የናንተንም በር ማንኳኳቱ አይቀርምና ተቃውሙት ይላሉ። ጥቃቱን የፈጸመው ኦነግ ሸኔ ነው ለሚለው የመንግስት መግለጫ አሰፋ ጌታ ብቻ የተባሉ የፌስቡክ ተጠቃሚ ማንንም ይሁን ማንንም መንግስት የዜጎችን ደህንነት ማስከበር ህገ መንግስታዊ ግዴታ አለበት የሚል ማሳሰቢያ አጋርተዋል። ሙሴ ሙሳ ደግሞ ጠያቂ ናቸው። ሲኖሩ ነፍጠኛ ተብለው የጥላቻ መርዝ ሲዘራ ዝም ብላችሁ ሲሞቱ ንጹሃን ትላላችሁ። ደግሞስ ብሔራዊ ሀዘን ቀን ብሔር ይመርጣል እንዴ? ኡስማን መሐመድም ይጠይቃሉ። መከላከያ በወጣ በሰዓታት ልዩነት ነው ስብሰባ ብለው ሰብስበው የረሸኗቸው። ሸኔ ከሆነ ልዩ ኃይሉ ምን ይሰራል? ብሩክ ካሳ ስጋታቸውን በማስቀደም የተባበሩት መንግስታት ድርጅትን ጣልቃ ገብነት ይጠይቃሉ። ነፍስ ይማር፣ አማራ ከምንጊዜውም በላይ አደጋ ላይ ነው። አሚሶም የተባበሩት መንግስታት ድርጅት ድረሱልን። በትዊተር ሐሳባቸውን ያጋሩት የናፍቆት አስተያየት ደግሞ ለጥቃቱ ሰለባዎች እንዴት እንድረስ የሚል ነው። ቤተሰቦቻቸውን አጥተው ቤት አልባ ሆነው ሜዳ ላይ ላሉት ዜጎች ምን አይነት ድጋፍ ተደርጎላቸው ይሆን? እኛስ እንዴት ልንደርስላቸው እንችላለን? በዚህ ግርግር ጾታዊ ጥቃት ሴትና ህፃናት ላይ ተደርጎ ሌላ ሀዘን እንዳናተርፍ ምን እናድርግ? ኢባናሊ ፍትህ ላይ ተኩሯል። አምነስቲ ኢንተርናሽናል በጉሊሶ የተካሄደው ግድያ በገለልተኛ አካል ይጣራ ብሏል። ትክክለኛ መፍትሄ ሊያመጣ የሚችል ሐሳብ ነው። መቼም ወንጀሉን ከፈጸመው አካል ውጪ ይሄንን የሚቃወም ይኖራል ብለን አናስብም። ይሄንን የሚቃወም ካለ የወንጀሉ ፈጻሚ እሱ ስለመሆኑ አትጠራጠሩ።